Metro Berlin. መንገዱን ልቀቁለት፣ መንገዱን ልቀቁለት እባካችሁ፣ መንገዱን ልቀቁለት። በጣም ይገባኛል። ለሙኪ ያላችሁ ፍቅር በጣም የተለየ ነው። ለሙኪ ያላችሁ ክብር በጣም የተለየ ነው። አቡበከር የኢትዮጵያ ቡና ስፖርት ክለብ በሜዳ ላይ ብቻ የሜዳ አገልግሎት ብቻ ሳይሆን የሰጠው አቡበከር በኢትዮጵያ እግር ኳስ ታሪክ ከፍተኛ የዚሁ ገንዘብ ያስገኘ አቡበከር ትልቅ ክብር የሚገባው ተጫዋች መሆኑን ለኢትዮጵያ ቡና ታማኝ መሆኑን ያሳየው የአምስት ዓመት ኮንትራት ከኢትዮጵያ ቡና ጋር በመፈራረም ነው። አቡበከር በኢትዮጵያ እግር ኳስ ውስጥ ተጫዋቾች አንድ ዓመት እያሉ በሚያስቸግሩበት ሁኔታ ለኢትዮጵያ ቡና ደጋፊዎች ታማኝ ነኝ በሚል አምስት ዓመት የፈረመ ተጫዋች ነው። አምስት ዓመት በመፈረምም አቡበከር ወደ ውጭ ወጥቶ መጫወት እንዲችል ከፍተኛ ኃላፊነት ወስደን ሰርተናል። እንደ ክለብ በክለቡም ተሳክቶልናል። በነገራችን ላይ አቡበከርን ወደ ሳውዝ አፍሪካ የወሰደው ኤጀንት አሁንም ከኢትዮጵያ ቡና ስፖርት ክለብ ስም አልጠራም፣ ሁለት ተጫዋቾችን ለመውሰድ እየተደራደረ ነው። ለማንኛውም ዛሬ አቡበከርን ሲሸኝ ለአቡበከር የሚመጥነው ነው ብለን ሳይሆን ያለን ክብር ለማሳየት የሚመጥነው ነው ብለን አይደለም። አቡበከር ከዛ በላይ የሚገባው ነው። ነገር ግን ሲሄድ የሆነ ነገር ይጠቅመዋል ብለን ስላሰብን የእሱን ክብር የሚመጥን ባይሆንም እንዲሁ ሲሸኘው የሆነ ነገር እንስጥ ብለን በስራ አመራር ቦርድ ተወስኖ ለአቡበከር ዛሬ 1 ሚሊዮን ብር ሽልማት ተሰጥቷል። አቡበከር
ስጦታዎች መጥተዋልትን አሁን ቅድሚያ መስጠት ላለበት መስጠት ስላለብን የኢትዮጵያ ክለቦ የኢትዮጵያ ደጋፊ ማህበራት ክለባት ጥምረት እንኳን እነሱም እንደዚህ በክብር ተቀበሉልን። የክለባት ጥምረት በፋሲል ከነማ አቡበከር ለናገር አቡበከር ይቅርታ ድራፍት እየተሸጠ ንግግር ማድረግ ትንሽ ይከብዳል። አቡበከር ናስር ለመጀመሪያ ጊዜ ያየነው የኢትዮጵያ ወጣት ቡድን ካይሮ ላይ ከግብጽ ጋር ተጫውቶ የካይሮን ወጣት ቡድን ሲያሸንፍ ሶስት ወጣቶችን ከዛ ቡድን ውስጥ መልምለን ነበር። ወለመልስንል ፋሳ